أمين.
አንድ ሰዎች ኦ ኢየሱስ ጌታ ነው ይበል። ኢየሱስ ጌታ ነው። ባጠገብሽ በቀኝ 10 ሺህ ነው ወደቅ ይጀምራል። አሜን። አላተው እግዚአብሔር አሳልፎ ይሰጣል። አሜን። ከሳሻችሁን እግዚአብሔር አሳልፎ ይሰጣችሁ። አሜን። አሜን ማለት ነው። አሜን። ዛሬ ማለት ነው። ዛሬ እግዚአብሔርን አላማ የዛሬን አላማ ተሸክመ ይሄዳ። ተሸክመ ይሄዳ። አሜን። አሜን። ለጠላት አላማ ከዚህ በኋላ አትገኙ። አሜን። ኢየሱስ ክርስቶስ ጌታ። አሜን። በኢየሱስ ስም ጸልይበት። አለ መጀመሪያ ይህ ዘይት የእግዚአብሔር አላማ የትውልድ ላይ ይፈጸም ዘንድ ምልክት ሆኖ ይገለጥ ዘንድ እያንዳንዱ በሚቀጥለው ሳምንት ይህ ሆነ እያለ በህይወታቸው ላይ አዳዲስ መገለጦች እንዲጀምሩ ጸልያለሁ። አሜን። በረከቶች እንዲጀምሩ ጸልያለሁ። አሜን። ሞገስ እንዲጀምር ጸልያለሁ። አሜን። ኃይል እንዲጀምር ጸልያለሁ። አሜን። ሞገስ ይጀምር። አሜን። ቅድስና ይጀምር። አሜን። ኃይል ይጀምር። አሜን። እምነት ይጀምር። አሜን። በዚህ ዘይት ላይ የእግዚአብሔር ኃይል ይነፍ። አሜን። የእግዚአብሔር እሳት ይነፍ። አሜን። አሜን። ሃሌሉያ። ሁሉም ሰው በመንፈስ እንደሆነ እየመጣ እየተቀበለኝ ወደ ቦታው ይቆማል ማለት ነው። ኢየሱስ ክርስቶስ ጌታ ነው። አሜን። በጣም በጣም እያላችሁ እየመጣችሁ ትቀበሉኛላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። ኢየሱስ ክርስቶስ ስም አለፈ። የእግዚአብሔር አላማ ይዘሽ ቆም እንዳትቀበል እንደታረ ይዘሽ ቆም በጌታ በኢየሱስ ስም። የእግዚአብሔር አላማ ኢየሱስ ከዚህ በኋላ ባንቺ ላይ ይፈጸማል። አሜን። የእግዚአብሔር አላማ ሃሌሉያ። አሜን። የክብሩ አላማ ይዘሽ ቆም ኢየሱስ ጌታ ሃሌሉያ። የእግዚአብሔር አላማ ሌላ ጆሮ ባህሮስ ይባጃላ ወሮ ባሪያስ ጠላትን የሚበላ የእግዚአብሔር አላማ እድሜህን የሚያረዝም ጭንገፋን የሚበላ ሃሌሉያ የእግዚአብሔር አላማ ሃሌሉያ። ኢየሱስ ክርስቶስ ጌታ አዋጅን የሚሽ የሚሻል አዋጅ የእግዚአብሔር አላማ አለብሽ። በሰውሽ ታደሶ አሜን። ሪባ ወሳቴ ለማታ ባለስ አሜን። ኢየሱስ ጌታ አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ተቀበሉኝ አገልግሎት። የእግዚአብሔር አላማ ከዚህ በኋላ መፈጸም ይጀምራል። አሜን። የእግዚአብሔር አላማ ከዚህ በኋላ መፈጸም ይጀምራል። አሜን። በኢየሱስ ስም መፈጸም ይጀምራል። አሜን። ናዝሬቱ በኢየሱስ ስም መፈጸም ይጀምራል። አሜን። ሃሌሉያ። ሁላችሁ ዘይታችሁ ነይ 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 አትግቢ ነይ አንቺ ተፈልገሽ በተለየ አላማ ለትሽን ዘሪ ከፊቱ አቋራ ቆም ተመልከች ተመልከች። የስ እሳት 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 የስ እሳት እሳት ጨለማ የሚቃጠል ስለያለ የሚቃጠል የስ የተሰራባት የድግምት መንፈስ የድግምት መንፈስ የድግምት መንፈስ የድግምት መንፈስ ቶሎ በል ልቀቅ ነይ ልቀቅ ነይ ልቀቅ። ያው እሳት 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 ሙሉ ሽባር ጎል ይገላት ይፈልግ ሽባር ጎል ይገላት ይገላም ይፈልግ። እግዚአብሔር ዛሬ ታጣ ገብቶ አሜን። አጣ ገብቶላት አሜን። አጣ ገብቶላት አሜን። ተነሽ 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 ኢየሱስ ተነሽ። አንሶ አንሶ የስ እግዚአብሔር ሰዓት ስላለ ሁለት እጅን ከፋ ቆም ቆም ቀጥ ብለህ ቀጥ ብለህ ቀጥ ብለህ እያስመሰልክ ይወጣል። ሀዘን ማዘን ሞት እንድትመኝ አንዳንዴ ያስፈራራ በል እየመጣ ወቷን እያጨነገፍክ ያለ ብዙ በረከቷን ያጣፋ
ቤቷ ላይ ብዙ መከራ የጨመርክ እሳት ነው። እሳት ስለምና እሳት መጨረሻ እሳት ቀጥ ብለህ እድርቁ ቀጥ ብለህ ማስያ ቀጥ ብለህ ሲያከ እሳት መቋቋማችን እሳቱ መጥቶ ወደ ስጋ እንዳትመለስ ቀጥ ብለህ ወጭ ወላ ያዝ። ከሁለት ወር በኋላ በውርጀር ላይ ትናታለ የእግዚአብሔር መንፈስ ጣልቃ ስለገባ ዛሬ ነጻ ትወጣል። አሜን። ተቃ እንዳት በርስ ቀጥ ብለህ ይህንን እሳት ትችላለች። ሌ ያለ ትችላለህ ትችላለህ ይህን እሳት ትችላለህ ትችላለህ ተቃ በእኔ ብሎ ቀጥ ብለህ ተናግረህ ጥላት ሂድ። ይሄ የክብር እሳት ቶሎ በል ዘመኗን በል ህይወቷን በል ህይወቷን በል መንከቷን ኢየሱስ ጉባኤ ላይ የተመላለሰ አያለ
አንዳንድ ሰዎች ላይ እጁን ጭኖ አያለው አንዳንድ ሰዎች ላይ አሮጌ ቀበቶ ሲያወልቀ ያለው አሮጌ ጫማ ሲያወልቀ ያለው አንዳንድ ቤት ላይ ቀድሞ አዘኑን ሲያወልቀ ያለው የመንፈስ ቅዱስ ክብር ያስቀጥል ቀጥል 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 የተበላሸ የሥራ ፋይናንስ ሲስተካከል አያለው መንፈስ ቅዱስ በኃይል ሲመጣ አያለው የስ መንፈስ ቅዱስ የስ የእግዚአብሔር መንፈስ ትልቅ በረከት ያመጣ አይነን በኔ ላይ አድርጌና ኢየሱስ ጌታ አሜን